ምንም ኤዲት እንዳይኖረው በይቀር። ያላ ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናፈቀኝ ከሰው ጋር እኩል ማለት ታያለሽ። ኤኒዌይስ ደህና ናችሁ አላችሁ? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን። በጣም ሰላም ነን፣ ሰላም ነን። ይኸው ከመጉላላት ወደ መንገላታት። አታስቂ። የታሪክ ታሪክ ነው ያለው ዛሬ እኛ ጋር ማለት ነው። አዎ በጣም ብዙ ነገር እና እስኪ አብራችሁን ቆዩ። አጠር አድርገን ሰብስክራይብ እያደረጋችሁ ታዲያ ለመናገር እንሞክራለን። ከዛን የገጠመንን ነገር ብዙ አለ። አውሪ እስኪ። እንግዲህ ከገጠሙን በጥቂቱ ስንላችሁ ቆይ ካሳው አሳ 200 ብር ይዘን ገባንና 200 ይዘን ገባንና እኛ 3 ነን። ስንት ቢባል ጥሩ ነው። ከዛን 3 አዘዝን። በጣም አነሰችን። እችን ነው የምታክለውና ምን ምን ያውን ቀመስኩ እንጂ በለው አለ። ከዛን ድጋሚ ለማዘዝ እጠይቃለሁ 300 ብር ያንን ሳንከፍል ተጨማሪ ማለት ነው። አሳው ይሄ በቃ ቆዳችን ግፍፍ ነው ያለውና እንዳጋጣሚ ኢቴም ይዛ ሳምሪ ከጉድ ከታሪክ ከመያዝ ጃኬት ከመሸጥ አተረፈችኝና እቺን ነው እንግዲህ ሰጥቼ የምሄደው። መቼም ስልኬን አልሰጥም፣ እዚሁ ቁጭ እላለሁ እንጂ ከስልኬ ጋር ነው ኦል እስኪመጣልኝ። እና እንዴት ሆነ ካላችሁን እቃ ምናምን ገዛዝተን ነበረ። ማለት እኔ አዋሳ የሚበቃን ነበረ ያስኩት። በዚሁ አጋጣሚ ሌሎች እቃዎችን ስለገዛዛ ነው እነዚህ ምናምን ገዛዝተን ያለ ቅድ መጓዝ ጉዳቱ ይሄ ነው። እና አሁን እኔ ይሄን አስቤበት አይደለም የወጣሁት፣ ግን በቃ ደርሶ መልስ እና ምናምን ምናምን። ኤኒዌይስ እንደዛ ተረፍ። ከዛ ልፍ ስንል ደግሞ ሌላ ደግሞ ጀልባ ላይ መሄድንም እኮ እቅድ አልነበረንም። አዎ ጀልባም በጀልባም ሄድን። ውድ ነው፣ 100 ብር ምናምን ነበረ። ከዛ በጀልባ መሄድን። ልጅም ስራ ጀምሯል አዋሳ ማለት ነው፣ ጀልባ ላይ መስራት ጀምሯል። እናሳያቸዋለን በስተመጨረሻ እና እየርን እያለ በጀልባ የምንሄደው እንግዲህ በእግራችን አይደለም፣ በመኪና አይደለም፣ በውሃ ላይ በቁስ ነው የምንሄደው። እና በጣም ውሃው እንግዲህ የአዋሳ ውሃ እናስገባላችኋለን። በዚህ ላይ እየተኬደ ምን ገጠመን መሰላችሁ? ሳምሪ አውሪ። እኔ እንደዚህ እየቀረስኩ ነው የሚገርማችሁ። ቪዲዮ ላይ ነች ያለችው። ተመስጬ በቃ አይቻል አቅማ ሀይቅማ ቀሆን በውጭ ሀገር ነው እና ተመስጬ እያዩኝ እያለ ምን ቢገጥመን ጥሩ ነው የሴት ሌባ ሁሌም ፎቶዋን ሽናት ፎቶዋን ሽናት ለስሙ ማለት ነው። አረድል ምን ነው የሴት ሌባ ገጠመችኝ ማለት ነው። እና ማንን ሰረቀች ካላችሁን ሳምሪ ቪዲዮ እየቀረጸች ነው፣ ፎቶ ምናምን ተነስተን ተመልሰን። ከዛን አንዱ ሁለት ልጆች አለው እና ማንትዬ ናቸው። በዛ ላይ ባለቤቱ አረብ ሀገር ነች፣ ቤሩት ነች ያለች አለን። ከዛም በኋላ ሲያወራን ማለት ነው እና ልጆቹን ሊያዝናና ያው የልጆቹን ፍላጎት ለመሙላት ፎቶ ያስነሳቸዋል። እቺ ሴት ጥብቅ ትልባቸውና እዚህ ጋር ተነሱ፣ እዛ ጋር ተነሱ፣ እዚህ ጋር ተነሱ ትላቸው። ዝም ብላ በቃ ፎቶ ብልጭ ድርግም ብልጭ። ደግሞ ካሜራዋን አይተሻል? በላስቲካ ሲዛ ምናምን እቺን ነው የምታክለው፣ የአይን ብሌን ነው የምታክለው። እና ካሜራዋ ኤንዌይስ አነሰቻቸው። የስንት ብር የ300 ብር ፎቶ አነሰቻቸው ማለት ነው፣ ልጆቹን ከነ አባት። ከዛም በዚህ አጋጣሚ ሰውየው ከፍ ብሎ ሌላ ፎቶ ለመነሳት እንዲህ ብድግ ስል ከላይ ይሄ እንትኑ መጀመሪያ ላይ ያለው ትልቁ ነገር አለ እንትኑ ላይ ማለት ነው። እዚህ ጋር ለምሳሌ በፎቶ እናስገባላቸዋለን እኔ እና ሳምሪ ተቀመጥበት እና እዚህ ጋር ለመቀመጥ ሲፈልግ ምን ይወርቅበታል? 200 ብርና 50 ብር ወደቀበት። ያየሁት እኔ በዚች በሁለት አይኔ አላየችም። እየቀረጸች ነው ባይ ዘ ወይ ቀረጻዋን ዝቅ ብታረግ ይገባ ነበረ ስትሰርቅ ማለት ነው። ከዛ አነሳች እና ደግሞ ይገረበ ቀረጻ አይነንሽ እኮ እስኪ ካሜራ ላይ ነሽ። አዎ ከዛ ስታስፈራራት ማለት ነው። አዎ ከዛ 200 ከተተችው 50ውን እንዲህ እንደያዘች ለሰውየው እኔ ቀስ ብዬ ምንም ሳልናገር እንዲህ ምናምን ብዬ ጠቆምኩት በምልክት። ሰውየው ድንብርብሩ ወጣና ጎንበስ ቀና ስል ምናምን ኪስ ውስጥ ምንም የለም። ከዛን 50 ብሩን ቶሎ ብላ አዎ የኔ ነው ስል አይ የኔ ነው አለች። እሷም ሰውየው የኔ ነው ላል ብዙም ሳትከራከር፣ ምክንያቱም 200 ስለወሰደች 50ውን ሰጠችው ማለት ነው። ከዛን አሁን እቺን 200 ምን ውስጥ ትክተት? ቦርሳ ውስጥ እንዳትከት እያየናት ነው፣ ኪስ ውስጥ እንዳትከት ኪሷ ትንሽዬ ነች። ከዛን ግራ ገባት ማለት ነው። ከዛን አሁንም አየው የምትመልስ አይደለችም ብሩ። ከዛን አሁንም ሰውየውን
ብዬ ብሩ ላይ በምልክት ነገርኩት ማለት ነው። ከዛ እንደነገጠና አንድ ኪሱ ምናምን ሳይ ለካስ ምንም አይነት ብር የለውም። ኦሬዲ ያዘ 250 ነው ማለት ነው። ለሷ 300 ከፍሏታል የአስር ፎቶ እና ከዛም በኋላ የወረደብኝ ውርጅብኝ አጠይቁ። በጣም ሰርግ አለና እየተገላመጥኩ ነው እኔ በኩል ሰርግ ሳይ በቃ ውስጤ እና ወረደችብኝ። አይንሽ ጥፋ ነው ያለችኝ። የመሰከርሽበት አይንሽ እየጥፋለቻት ያላለች ነገር አሜን። በውሸት እኮ ነው አሜን ትላለች። ለዛውም እኮ እሷ ፈራች። እንዴት ልናገር በፈራች። አይ እኔ አልናገር ምናምን ስል አይተሽ ካየሽ ተናገር ትለኛለች። እኔ በቃ ከዛን እውነቱን ተናግረሽ የመሸበት ደሪ ምናምን ስታስጨንቀኝ፣ አይ በቃ መናገር ካለብኝ በትክክል ብሩ ለሰውዬው እስክመለስ ድረስ መታገል አለብኝ። ከዛን አንቺ ስታነሺ 50 ብርና 200 ብር አዎ ከፍሎኝ ነበር። በዚህ ወጣ በዚህ ገባ ብቻ ግብግብ ፈጠረች። የሰውየው ብር ተመለሰለት እግዚአብሔር ይመስገን። ከሁሉም በላይ መሰደቤ መረገሜ ምናምን ሳይሆን የሰውየው ላብ መመለሱ ደስ አለኝ። እየተንጫጫች እኔ ሞለን እያደረገች ዘርማንዘሬ ሳይቀር እየሰደበችን ያሙነይ የሰውየውን ብር መለሰችለት። እና እንደዛ ያነገጠመኝ ገጠመኝ። ሌላው በዚህ አጋጣሚ እንግዲህ ያው ስለ መቅዲ ኦኬ፣ ያው መቅዲን ገና እኔ አላየኋትም። አሁን ነው እያወራችኝ ያለችውና በጣም ደስ ብሎኝ አንዳንዴ ማለት መመለሷ ደስ ይላል፣ ግን እንዲህ አይነት ነገሮች የሚከሰቱበት አጋጣሚ አለ። አሁንም እያወራን ስለነበረኛ ማለት ነው። እና ድንገት ሳታስቧቸው የሆነ ሳታስቡት የምታደርጉት ነገር ወደ አደጋ ይጥላቸዋል። በጣም እውነት። እኔ አሁን እሳ እያወራን ስለነበር መቅዲ እንዲህ ነው የሆነችው አልኩኝ እኮ እኔ ራሴ ማለት ነው። የሆነ ነገር በዚህ አጋጣሚ በሌና በሷ ነው የገጠመኝ ነገር ነበረና ኦኬ እንደዚህ ነው አለና፣ እውነት ለመናገር ማለት ነው እንኳን እግዚአብሔር ለዚህ ቀን አበቃሽ ተመልሰሽ እንደው በቃ ያን ሁሉ ታሪክ ረስተሽ በስራሽ ላይ ጠንክረሽ የምትሰሪበት ዘመን እንደሆነልሽ ከልብ እንመኛለን። እንግዲህ ትልቁ ነገር ያው ሰው ይሳሳታል ወይም ሰው የሆነ ነገር ሳያስብ ያደርጋል። በጣም ሳይታሰብ ነው የሚሆነው። ለጨዋታ የተደረገ ነገር እጅግ በጣም ዋጋ ያስከፍላል። በጣም ማለት ነው እና አንዳንዴ ስልክ እጃችን ላይ ስላለ ቀረጻ የምንወድ ሰዎች እኛ ዩቲዩበሮች ደግሞ በቃ ቶሎ ነው ወደ ቀረጻ የምንሮጠው እና ያ በስልኬ ነው ብለን ስናስብ ስልኬ ማን ጋር ሊደርስ ይችላል? የቅርብ ጓደኛዬ ኦር ዋትኤቨር ማንም ሰው ጋር ሊደርስ ይችላል። እና በዛን ሰዓት ያ ሰው ተንኮል ካሰበ ቢያንስ ባይለቅ ወደ ቴሌግራም ኦር ወደ የሆነ ነገር ወደ ራሱ ይልክና ይደልተዋል ማለት ነው። ከደረሰለት ከዛን ይለቀቃል። እና ጋይስዬ ብዙ ነገሮች አሉ እና እኔ መቅዲን የተረዳውበት መንገድ መች ነው መሰላችሁ? ዛሬ ነው የተረዳኋት እና ምክንያት አለኝ እና ነግሬያታለሁ። ይህንን ልንላችሁ የምንወደው በጣም ተዝናንተናል፣ ደስ የሚል ውሎ ነው የዋልነው። ሳምሪ ከስድስቱ ቀን ዛሬ ነው ደስተኛ የሆነች ስለ እውነት ለመናገር እና በጣም ደስ ብሏታል። እያየዋት ነበር ብለናል። በቃ ሳትበላ ሳትጠጣ ባየችው ነገር ደስተኛ ነበረች። እና ይሄን ነው የምመስለው። እኔም እንግዲህ ማለት በመምጣቷ በጣም ደስተኛ ሆኜ ሳለው፣ ግን የመጣችበትን ሳስብ ደግሞ ትንሽ ቅር ብሎኛል። ምክንያቱም ሁሌም በተጨናነቅ ሁሌም ቢዚ ነኝ፣ ሁሌም ነገሮች ተደራርቦ ምናምን ነው እና እሷ ራሷ ቤት በጣም ጠንካራ ነች። እንዴት ሆና ነው እነዚህን ስራዎች ኮንትሮል አድርጋ መሰራ ስትል ነበረች እና ቤቴ ትልቅ ሆኖ ኦር ቤት ውስጥ ምገባ ሰው ትልቅ ብዙ ሆኖ አይደለም ውክብ ያለ ነው። ምክንያቱም የውጭ ስራም የቤት ስራ እንደዛ አይነት ነገሮች ስለሆኑ እና ከዛም አንጻር ነው እና ያው እግዚአብሔር ይመስገን ብቻ ያው አሳልፈናል። እግዚአብሔር ብሎ ደግሞ እኔ የምሄድበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። እውነት ቃል ገባለሁ እሄዳለሁ። ምክንያቱም ትላንትም ነግራችሁ ነበረ፣ በጣም አታውቅም በቦታ በምንም ነገር አታውቅም እና ወደ ኢትዮጵያ ከመጣው ሳት ጀምሮ ልምጣ እንገናኝ ምናምን ትለኝ ነበር እና ያው ቃሏን አክብራ ሳትደውልልኝ ምንም የማይዋሽለቱን እውነት ደግሞ ሻሸመኔ በጣም ከባድ ነው። ዘረኛ ሃይማኖት ኢቭን ከባድ ነው እና በሁሉ ነገር ይሄን ነገር ደግሞ በደንብ ታውቃለች እሷም እና ይሄን ደፍራ በመምጣቷ በጣም ነው ማደንቃት በዚህ አጋጣሚ እና ከመጀመሪያም ትልቅ ቦታ ለእሷ እንድኖረኝ ነው ያደረገችው እና ይቀጥላል አብረን መሆናችን ብዬ ተስፋ አደርጋለሁ። እግዚአብሔር ከተጨመረበት ፈጣሪ ይርዳን ሁላችንም፣ እሷንም በሰላም እንደው መድኃኔዓለም ጠብቋት የልቧን መሻት እግዚአብሔር ረድቶሽ
የምትመኝ ሁሉ እንዲሳካልሽ በዚህ አጋጣሚ ከልብ የመኝልሻለሁ። ምክንያቱም ማውራት እንጂ ምንም አይነት ክፋት የሌላት ግን በየትኛውም አጋጣሚ ከራሷ አልፋ ስለ ሰዎች እክሌ ለእክሌ ለምን እንዲህ አላደረገም? ገባችሁ? እሷ ማድረግ ማትችለውን ግን የሆነ ሰው ማድረግ የሚችለውን ለምን እንዲህ አላረገለትም ብላ የምታስብ ልጅ ነች እና ቅን ልጅ ነች። በዚህ አጋጣሚ ስለ እውነት ለመናገር ሰዎችን ስንቀርባቸው ነው ጸባያቸው የምንረዳው። እና ሰብስክራይብ አድርጓት። ሊንኳን እንግዲህ ቪዲዮ ስራ አስቀምጣለሁ ማለት ነው። ቤተሰብ ያሉ ናችሁ ገብታችሁ ቤተሰብ ሆኖ አበረታቷት። ስደት ከምትሄድ ደግሞ ሀገሯ ላይ ብትሰራ እጅግ በጣም ደስ ይለኛል። እሷም ደግሞ ሌላ ነገር አማራጭ ፈልጋ ትርፍ ነገር ፈልጋ አይደለም፣ አትሊስት ራሷን ችላ ለመኖር ነው ስደት የምትመኘው እንጂ የመዳም ቤት ሱስ ኑሮባት ዋይፋይ ኦር ሌላ ሌላ ነገር አምሯት አይደለም። እና ለዛ እናበረታታት ማለት እፈልጋለሁ። ይሄ ነው የዛሬ ቪዲዮአችን። እንግዲህ እስኪ ወደ ባባ እናዙርና ባባ ብቻውን እየተጫወተ ነው እናሳያቸዋለን። አዎ ከሱ ጋር በሱ እንሰናበታቸዋለን። መቅድዬ የነበረን ቆይታ እንመስል ነበር። ከወደዳችሁ ደግሞ ላይክ እና ሼር ሰብስክራይብ አትርሱ። ከምንም በላይ ደግሞ ላይክ ላይክ ስታደርጉ ሰዎች የሰሩት ስራ እንደወደዳችሁ ታድርጎ ስለሚያስቡ ሌላ የተሻለ ነገር እንዲያመጡ ይረዳልና አይታችሁ ዝም አትበሉ። ላይክ ሼር ሰብስክራይብ አድርጉ። እንወዳችኋለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ። ቻው ቻው። ባባን ትንሽ አይታችሁት፣ በቃ በዛው በዛው እንሰናበታለን። ቻው። ከጀልባ ላይ ነው የሚመጣው። የዚህን ጉዲው ና እስኪ ቶሎ ቶሎ በል አፍጥነው፣ አጨርስ ውሃውን ይጠቅመናል። ግዴታ ማለቅ አለበት። ና አንተ አንጠጣ። አቤት ጨርሰዋል። ደፍተ ነው መቼስ። በቃ ናስኪ ና አጥበ ነው መሰለኝ የመጣው። ወይኔ መድኃኒዓለም፣ ምን አይነት ጭቃ ይሁን ያገኘው። እስኪ ና ምንድን ነው ጫማክ? እስኪ ዙር። ምንድን ነው ጫማክ? ጀልባ ምን እያደረገ? ኦኬ መሀል መንገድ ደርሶ አዞረ። በስመ አብ። ይዘህን አትሄድም ታዲያ? ኦኬ ይዘህን አትሄድም ነበር። በቃ አሁን ይዘህን እኮ ይዘህን ወደ ሻሼ መሽቷል። እሺ በቃ ጫማሽን አድርጊና ወደ ሻሼ። ይሄ ውሃውን ሳይቀጠጥ ቻው በላቸው።